ቀስጥልን እንደምን አላችሁ ተመልካቾቻችን በፋና ግለሰብ ዛሬ ወደ እናንተ የምናቀርብላችሁ ግለሰብ የታሪክ ተመራማሪ ትልቅ መሁር ናቸው ፕሮፌሰር ላጲሶ ሊቦ የህይወት ተሞክራቸውን ከታሪክና ከህይወታቸው አንድ ላይ እያቀናጁ ለእናንተ ለተመልካቾች የሚበጅ የሚጠቅም የሚያስተምር ቆንጆ ነገር ያካፍሉናል እንደምን አሉ ፕሮፌሰር ደናኖት ጨዋታችንን ከስም ጀምር ጀምርና ፕሮፌሰር ላጲሶ ጌ ዴሌቦ ሲል ጌ ከላይ አፖስትሮፍ ተደርጋ ነው የምትጻፈው አጻጻፉና የስሙ ትርጓሚ ምንድን ነው እስኪከስንጀሶስት ስም አልተለመደም ሁለት ነው የሚደረገው እኔ ከወላጆች የተሰጠኝ ስም ላጲሶ ነው ትርጉሙም አስማማው ሰላሙ ለማለት ነው በሴቶች መካከል ሶስት አራት ሴቶች ተወልዶ ወልድ ሲፈልጉ ወላጆቼ እስላሞች ነበሩ እና እስላም በፈለገ ጊዜ ሴት ሊያገባ ይችላል እኔ ሲወለድ የዛ ሌላ ሴት ማግባቱ ቀራ እና ሰላም ሆነ ይህንን የሚገልጽ ነው ይላጵሶስን ሰላሙ አስማመው ባህድይኛ እንደማለት ትምህርት ቤት ሲገባ በትምህርት ቤት ዘመናዊ ነው እንደሆነ ምስዮን ትምህርት ቤት ነው የገባው እና በየጊዜ የቤት ስም መለወጥ የተለመደ ነው ላጵሶ ቀረና ጌታሁን ተባለ ምን ማለት እንደሆነ አላወቅኩም አማርኛ አላውቆም ጌታሁን ተሸክሜ ኖርኩ ድሌቦን ከዛ በኋላ የራሴን ለማወቅ ሲፈልግ ሰው ነው ስም ለማንም የሚሰጠው ወላጆች የሰጡኝንም ላቅሰው እና ትምህርት ስርአት ያለው እና ጌታሁን ደሌቦ የአባት ስም ነው ያ ስም ትንሽ እዛ ውስጥ ራሴን ሲያውቅ አማራ ቀልደኛ ነው መሬት ወስዶ ነበረ እና ስሜን የእሱን ስም ስሰጥ ምንድን ነው እያልኩም ነበረ እና ለጨውታ ያህል አሁን ስሜን ከሁሉ ውድ ነገር ነው ስ ሰዎች ሴልፍ ዲተርሚኔሽን ይላል እኔ ስሜን መውሰን እኔ ነኝ እና ላጵሶ ጌታሁን ድሌቦ ፕሮፌሰር በጣም ደስ ይላል ላጲሶና ጌታውን ሁለቱም ስም የእርሶ ነው ማለት ነው በአንድ ውስጥ ገብተዋል ስለ ልጅነቱ እየነገሩን ነበር ና ለቤተሰብ አራተኛ ልጅ ነት በሴቶች መካከል አምስት ሴቶች እና ሁለት የማኗራ ሶስት ወንዶች ነው ለወላጆቼ የተወለደን እና በዛ ውስጥ ነው የታገኘን በእናቴ ከምባታ ነኝ በአባቴ ሀድያ ነኝ ሀድያ በጣም ትልቅ የታወቀ ህዝብ ነው ከአማራ በፊት በመኖርም ይኖራል እዚህ መካከል እና በአዋሽ እና ያለ ነገር ስድስተኛ ማን ከጥንት ጀምሮ ሀዲያ አካባቢ ነው ለምሳሌ በስምጥ ሻለቆ ግራኝ ድንጋይ ነው የሚባል መቃብር ለሀያውልት አሁን የሚገኙ ነው የሀድያ ውልቶች ናቸው ጥንት ከመጀመሪያ ጀምሮ ያለ ህዝብ ነው የልጅነት አስተዳደጎ እንዴት ነበር ትምህርት የጀመሩት በስንት አመት ሆነው የት እና ትምህርት ማለት በቤት ውስጥ በስለት የተወለድኩ ነኝ እና ምንድን ነው በስለት የተወለድኩ በመሆኔ ላጵሶም ብሎኛል ከፊት ያሉትም እስኪ ድረስ በሀይል በሀይል እንደ አንድ ነገር ነው ምንድን ነው ላጵሶ ሀድያ ስርአት ላይ ፈንዳ ነው የሚባል የአካባቢ ህዝብ ስልጣን አለ ያ መሪ ይሆናል ብለው ፈልጎ ነው እና በጣም ዛ የምታደረገው ነገር በሀይል እንኪ ነበር ያዙት እናቴም አባቴም በምንከምንም በላይ የነሱ ፍቅር እስከ ዛሬ ይመራል አንድ ጊዜ ያለው ፍቅር እና በሀይል በሀይል ልጅ ነኝ እና በቤት ምግብ በቤት ላይ የሚቀምሰው እኔ ነኝ እኔ ሰው ከበለ በኋላ ሌላ ይደረጋል እንጂ አይሰራም እና በሳምንት ደግሞ አንዳንድ ስብሰባ ይደረጋል እንደ ማሰልጠን ነው መሰለኝ ሞሮታ ይባል አጃቢ የሚባል ሰዎች ቤተሰብ ከአካባቢ ሰዎች ይጨፍራሉ እና ይሄ ሲማችንናት ያስጠራል ቆየታ የሚባለም ደግሞ ከምባታ በጣም እንትን ነው ምርጥ የሆነ ህዝብ ነው ሁሉም ሰው ሰው ነው የታወቀ ነው ባዶጎ ነው የሚባለው እናዛ በሁለቱም ቦታ በልዩ እንክብካቤ ነበረ ያሳደጉኝ እና ትምርት ነገር አልነበረም እና ከዛ በአስራ አንድ እድሜ በአንድ ሳምንት አባቴና እናቴ በተስቦ በሽታ ሞት አስራ አንድ አመት ልጆች ከዛ በኋላ ሚስሆኑ የሚባል ነገር አካባቢ መጥቶ ነበረ እዛ ይገባሉ ብዬ እንትን እና ከዛ እስከዛ ድረስ ወላጆች የሰጡኝ ትምህርት ያለው ግምት መርይ ይሆናል ነው እና የሚበላው የሚጠጣው በተለይ እና አባቴ ምክንያቱም አንድ ይሆናል ኔምየኛ ስም የሚታወቀው በሱ ነው እና ይሄ ትልቅ ወንድሜንም ቅር ያሰኘው ነበር እኔም እስከ ዛሬ ድረስ የሚመራው ፊኖታ ህይወቶ ሆነ እና በጣም በጣም ከዛ ከዛ በኋላ ሚስዮኖች ይታወል ኢታወልት ሆሳና ከምባታ ማን ነው አደጃ አውራጫ ነው እና ሶሮ የሚባል ቦታ ነው እዛ ትልቅ ቦታ ነው ምስዮኖች ከጣሊያን ማለት ጦርነት ዋዜማ ላይ ሀድያ አካባቢ ምስዮኖች መጥተዋል እና በጣም ጠንቃቃና በዲስፕሊን ነው ያደግኩት አስራ አንድ ዓመት ያንን ትምህርት ቤት ሆሳና አካባቢ ሚስዮኖች ትምህርት ሞት ሱዳን ሚስዮን የሚባለው አሁን ዛሬ ቃለ ህይወት የሚባለው ቦታ ሚስዮን ትምህርት ቤት አንድ ወዳጄ ዘመዴ አስገባኝ እና ትገባም 16 እድሜ ነው የገባው አማርኛ አላውቀውም እና ነገሩ ፈርቶ ነው እንጂ ይናገራል ሲባልም አስታውሳለሁ ፈሪ አይደለውም ግን እዛ ትምህርት ቤት እንደ ብርቅ ተማሪ አድርጎ ነው ያዙኝ ዲስፕሊን ያለኝ ፈረንጆቹ ናቸው እና አሜሪካን ፈረንጂዎች ናቸው እዛ ቦታ እየተመላለስኩ ከአንድ እስከ ስድስተኛ ትምህርት ከ46 እስከ 52 ስድስተኛ ጨረስኩ

በዩኒቨርሲቲ ጭምር እኔ አስተማሪዎች ሁሌ እንደ ራሳቸው ነው ያሉ ነገሩ ሲሪስ ስለዚህ እዛ ቦብቾ ትምህርት አደረግኩ አሁን ከቦብቾ ሰባት ነው ስምንት ኪሎ ሜትር የሚሆን ቦታ ነው ሆሳና ራሳ ባታ በያላ ትምህርት ቤት ሰባተኛ ና ስምንተኛ ክፍል ተማርኩ ከዛ ስምንተኛ የኢትዮጵያ ትምህርት ሚኒስትር ፈተና በደንብ አልፌ በናዝሬት አጼ ገላዴዎስ ትምህርት ቤት በዘጠነኛ ክፍል አንድ መት እና ሆሳና በነበርኩ ጊዜ ዲቤተር ነበርኩ እና በየሳምንቱ አንድ ሺ የሚሆን ተማሪዎች አሉ እንድናገርም ያደፋፍሩኛል እኔም መናገር ይፈልጋለሁ እና ሆሳእናም ስሄድ እንደዛ ነበር እዛው እና ያኔ ጌታውን የለም ላጵሶ ደሌቦ ነው ጌታውንን ባህላ ነው መልሽ ያገኘሁት እና ከዛ አፄ ትምህርት ቤት ናዘሬት ሲማር አማርኛ አስተማሪ በሀይል በሀይል ይወደኛል እና ምጽላላ ሙሉ ድንግል ነው የሚባሉ ሰውየ ዲቤተር ስለሆንኩ እሳቸው እያረሙ ተማሪዎች ሶስት ሺህ ተማሪ ነው ገላዲዎስ ትምህርት ቤት ያለ በአመት ዘጠነኛ አመት በተማርኩበት ጊዜ ሰላሳ ንግግር አድርጌዋለሁ ባንድራ ከተሰቀለ በኋላ እኔ ሲናገር ነው እና እሳቸውን ከኢትዮጵያ ሰዎች እኔን ህይወት ላይ ተጽዕኖ ያሳደጉ ምጽላለ ድንግል ሙሉና ምጽላ ለ ድንግል ስማቸውም በጣም ጣፋጭ ነው ንግግር አርጉ ሲባሉ ስለምን ነበር ንግግር የሚያደርጉት ዋ እሱ ማለት አየሽ ይሄ የወቅቱን ነገር ድፍረት ነው ያለ ማንኛውንም ንግግር መናገርን ና የፈለግከውን እና አንድ ጥሩ ይህንን ይመኛሉ ይህንን አደርጋሉ ከኔ ያለፈ ነው ከዛ አፀና ጋላሪ እንግዲህ ፕሮቴስታንት ተብዬዋለሁ ሆኝ እና መጽሐፍ ቅዱስ ዛሬ የሚያስኩት እሱ ነው በሱ ነው ያደግኩት የመጀመሪያ ነገር ለዚህ ይሄ የፍልስፍና ነው ይሄ መጽሐፍ ቅዱስ ነው አባስድስት ዓመተ ምረት ነው አማርኛ የተጻፈው ከኔ ጋር አለ መጽሐፍ ቅዱስ እያንዳንዱን ቆይ በጣም አውቀ አሁን ድደርሳለሁ እና ስለዚህ ሚስዮን ትምህርት ቤት ነው ሰንዴ ስኩል እንሄዳለን እና እኔ አስተማሪን ሆኜ ቁጭ ላልኩት ትምህርት ፈረንጆቹ ገርሟቸዋል እና ከዛ በኋላ ያኔ 63 ማነው 6 53 ዓመተ ምህረት ኩዴታ ቀደማ ሀይለ ስላሴ ሙከራ ተደረገ ኩዴታ ቀን አስታውሳለሁ ምጽላላ ሙሉ ድንግል እያላቅሱ ነበር እንዴት እሳቸው እንደዚህ ይሆናሉ ብሎ እና ከዛ ትምህርት ቤት ውስጥ በጣም ፖፕለር ነበርኩ ይህንን እና ከዛ ምስዮኖቹ ናዘሬትን ይቅርታ አዳማ አሁን አዳማ ነው የሚባለው እና ወንጂ ብዙ ሰው ወንጂ ሱካር ፋብሪካል በኢትዮጵያ የመጀመሪያ ትልቁ ሰራተኛ ኢንዱስትሪያል ኤሪያ ነው ከናዝሬት ዘጠነኛ ክፍል ጨርሼ ከረምተጄ ናዝሬት ስሚሲሆኖቹ አይቶኛል ሳልጠይቅ ራሳቸው ብዛ እንትን መጽሐፍ በደንብ ነው ይሄኝ ናዝሬት ላይ ሚስዮን ትምህርት ቤት ገባው የአዲስ አበባ መሳፍንት ሞካነንትና ከበርቴዎች የሚያስተምርበት ትምህርት ቤት ነው እኔ ሰንትብ የለም እና ሰቢ አንዱ ፈረንጅ መጥተው እነሱ ወስነዋል እዛ ትምህርት ቤት እንዲገባ እና በኋላ አንድ ቀን ስሄድ እዛ እና እንጨት ሳጠን አለች እንደዛ ተሸከም አለ ይ ስሄድ ወስቶ ትምህርት ቤት አስገበል ባይቤል አካዳሚ ይሄ ባይቤል አካዳሚ መነናየት ሚስዮኖች የመሰረቱት ነው በዛ ሶስት ዓመት አራተኛ ዓመት እዛ ተማርኩ ወንጂ እነዚህ ከደቡ የመጡ ወንጌላውያን ወንጌላውያን ናቸው ሁሉም ነው የሚቀበሉት ክረምቱን እዛ አሳልፋለሁ አስተምረን ይሉኛል እኔ ማሳ ትምህርት ለማስተማር መጽሐፍ ቅዱስ አስተምረን ይላሉ እና መጽሐፍ ቅዱስ ማስተማር ጀመርኩ ሶስት ውር እየ ጊዜ እየተማሩ እዛ ለእኔም ትልቅ ነገር ሆና መነናይቶችም እነዚህም ሲሆን ሞክሮ ያቃታቸው ነው እኔ ሰባኪ ሆኜ ያሉ ማለት ማስተማር ከዛ ገኛ እነሱ ልብስ ገዝቶ እዛ ትምህርት ቤት አጡኝ አድራሻ አጼ ገላዴ ውስጥ ብዬ ያለሁት ባይቤል አካዳሚ ገባው ምርጥ ቦታ ከዛ ባይቤል አካዳሚ ሆኜ ወንጂ መጽሐፍ ቅዱስና ትምህርት ማስተማር ጀመርኩ ወንጂ ሀያ ሁለት ሰፈር አለ መኖሪያ እና ሰራተኞች በአስራ ሁለት ሰፈር መንደር ላይ መጽሐፍ ቅዱስ ማስተማር ጀመርኩ ከዛ በኋላ መንናይቶች ደግሞ በጣም ገርሟቸው ይህንን ቀጥልልን አሉ ቀጠልኩት ብሽክሊት ገዝቶ ዊክኤንድ እዛ ያሳልፋለው ትምህርት ቤት ጎበዝነኝ እና ሚስዮኖች ወደ አሜሪካ ላኩኝ ብኤ በፍልስፍና በታሪክ ደብል እንትን አገኘው እዛ ቦታ ደግሞ ልዩ ሰው ታሪክን ለምን መረጡ እዛ ሀገር ሄደው ታሪክን በተለየ የመረጡበት ምክንያት ነበረው? ኢትዮጵያኗ ኗ ለመልተሽ እኔ በምንም ነገር ምን ቢሆን ማስተማር ነው የምንፈልገው የአባቴና እናተ ትምህርት እሳስስም ማውጣት እና እዛ ባይትኩበት ቦታ እያኑ ሚስዮኖቹ በሀይል ና መጀመሪያ ሴሚስተር ላይ አሁን በእነሱ ሙሉ ወጪ አሜሪካ ነገር ሄድኩ ሚስዮኖቹ ትምህርት ቤት ምንማር ሂስቶሪ ኦፍ ሲቪላይዜሽን ከ ሄለሽማን እስከ ሲኒየር በአንድ ላይ ነው የሚማረው እኔም እዛ አንዱ ስንማር ማንም እንደምዳረግ ስራ ሲሰጥ ፕሮፌሰሩ ሶስት ፕሮፌሰሮች ይሰራሉ ለተማሪዎች በመጀመሪያ ሰሚስተር ላይ 16 ከጥንት እስከ 16ድስተኛ ሚኢት ዓመት ያለው 16 መጽሐፍት አንድ በባቸሁ ቡክ ሪፖርት እንድታደርጉ ብሎ ይሰጣሉ እኔ ቀንና ማታ ነው የሚሰራው ስራ ቀንና ማታ ባኋላ ስምንት መጽሐፍ ሲሰጥ ልጆቹ አልጀመሩም አሜሪካኖቹ እና ገረማቸውና ከዛ ስል በመጨረሻ ፈተና አንደኛ ይሆናሉ ከአምስት መቶ ተማሪ በልዩ ደረጃ ገረማቸው እዛው እና በሌላ ሴሆን ደግሞ ዲን ሊስት የሚባል ነገር አላውቁም የክብር ትማሪ ማለት ነው ዲን ሊስት ላይ ሲያደርግ ምንድነ አልኩ ትሄታና ነው በሚቀጥለው ፕሬዚደንት ሊስት ላይ ልዩ ክብር ነው ያለው እዛ ውስጥ ሶት አመት ተኩለ ድግ አገኝቼ ትምህርት ቤት ፈለግኩት ሰባት ትምህርት ቤት አንድ ጊዜ ተቀበለኝ ዋሽንግተን ዲሲ መረጥኩ ዋሽንግተን ዲሲ ሀወርድ ዩኒቨርሲቲ አንደኛ ጥቁር ቤት አለ አምስት ዩኒቨርሲቲዎች ደሞ ያለ ኮንሰርቴም አለ እዛ ለመስራት እና ዋሽንግተንን መረጥኩና ማስተርስ ጀመርኩ ማስተርስን በአንድ አመት ጨረስኩት ብላክስትሪ አፍሪካ ታሪክ ነው እና የክብር ተማሪ ነኝ ስራሳልሰራ ብድግ ብዬ ሊመመጣት አዲስ አበባ ዩኒቨርሲቲ ውስጥ ዛ ውስጥ ለማስተማር ይመጣለሁ ሲል ያልተለመዳ ነው ላጵሶ ብሎ ከደቡብ ብሎ አዲስ አበባ ዩኒቨርሲቲ ተማሪዎች አሰራም ሉ ይቅርታ አዲስ አበባ ዩኒቨርሲቲ ከአሜሪካን ሃይ ስኩል እኮ አይሆንም እዛ ክብር ያለ ቦታ ሆኝ ተምሬ ሲመጣ አትሆንም አሉ መጣው ስራ የለም ከዛ በኋላ እዚህ ይኖራሉ እንጂ አልመለስም ብዬ ይህንን ስራ ጀመርኩ ሲጀምር ማአት ነው ችግር ነው አሁን ይሄ የሰራሁት ሁሉ የኢትዮጵያ ታሪክ የሁሉ ካልሆና የማንም አይሆንም ነው እነሱ ታሪክ አይሰሩም ዜና ማዋይል ህይወት ታሪክ የንጉሱ ስም ነው ምናምን የሚለው የአገር ታሪክ የለም የአማራም የለም እሱ ታሪክ የማባል ነገር የለም ታሪክ ማለት የሁሉ ማለት ነው ታሪክ ማለት የሰው ልጅ የሰራ ስራ አጥንተሽ የምታገኝ እውቀት ነው ያ እውቀት አገር ይመራል ያ ሀሳብ የለውም እዛ መንግስትም ቤተ ክርስቲያንም ይገባል ሰማሪ የሚያየል እዛው ለምን የማይበቃው ላጵሶን አተስተርም ጀመርኩ ጽሁፍ ሲገባ ሱማሌ ጦርነት ከፈተ አብወት ላይ ሁሉም ተረባረበ አበዮትንና አገርን ማዳን ነው ወሳኝ ነገር እዚ አሁን በአንድ አመት ውስጥ አምሳ ሶስት እነዚህ አምሳ ሶስት ጽሁፍ ጽፍ አለው በህል ሚኒስቴር ጥናትንትን የኢትዮጵያ ጥናት ክፍል አላፊ ሆኜ ቀጠልኩ እና እዛ ውስጥ ደግሞ ከውድ ባለቤቴ ለምት ከምትሁን ሽቶ ተገናኘን ጋብቻ ፈጠረን እና እዛ እያለው ከዛ የእኔ ስም ገነነ እንዳውም እቺ የመጀመሪያ ሆነች ከዛ ምጽዋ ሲምፖዚየም ነው ስሙትን የቀየረች ኢትዮጵያ ላይ በመንግስት ለማርያም ጊዜ ታዋቂ ያደረገችው የመጀመሪያ መጽሐፎን አትሷ ይህ የምጽዋ ሲምፖዚየም ሁለተኛ መጽሐፎይህ መጽሐፍ ሲያደርግ እሱን እንዳይታተም አስከለ አቤታዊ የምርትና የባህል ድገት ዘመቻ በከንባታና አውራጃ ሰባ አምስት ይሄ ሁለተኛ ጽሁፎ ነው መጽሐፍ ነው ውስጡ ምን ነው ትኩረቱ ወ መጻፍ ፍቅር ስላሴ ጋር እንደይታተም ሲከለከል ትንጭ ፍቅር ስላሴ ጠቅላይ ሚኒስትር ይሄ የኢትዮጵያ አጭር ታሪክ ነው በጣም ትነው ይሄንን ይላል ይሄንን ብሎ አደረገ ታተማ እሱ ሁለተኛ ሶስተኛ መጽሐፍ ይሄ ነው የኢትዮጵያ ረጅም የህዝብና የመንግስት ታሪክ እሺ ሶስተኛ ይህ መጽሐፍ ሶስተኛ የኢትዮጵያ የገባር ስርአትና ጅምር ካፒታሊዝም አራተኛ አራተኛ መጽሐፍ ነው ጅምር ካፒታሊዝም ገባር ስርአት ነው ገባር ስርአት ነው

ጦር ቦታ ህጄ ያደረግኩት አደዋ መቶኛ አመት በአል ነው ይሄ የኢትዮጵያ ታሪካዊ መሰረቶችና መሳሪያዎች ሌላ መጽሐፍ ነው እሺ ይሄ ብዙ እነዚህ መጽሐፍት ሁሉም አረፋ ብዙ ስራ ሰራ እዛ ላጵሶም እንደዛ ከአስር አመት በፊት ይሄንን ደሰርቴሽን አይነት ላጵሶ ዳክተሪን እንዳ ማለት ነው የኢትዮጵያ ታሪክ መነሻና የኢትዮጵያ ሂደት ከሜጋሊቲዝም እስከ ሪፐብሊክ ከ15 ከክርስቶስ ልደት በፊት እስከ ሁለት የሚል ነው ሜጋሊቲዝም ማለት ድንጋይ ሲቪላይዜሽን ማለት ነው ብዬ እዛ ወጣው እና እቺ ከዛ በላይ ሌላ ትልቅ ነገር ረሰዉት ናሽናል አትላስ ትልቁን አብዮት ያስከጠለ ናሽናል አትላስ አልፌ ከ ይቀ እሱ ነው የመጀመሪያ ከለርድ ሆኖ የተሰራ ናሽናል አትላስ ነው የውጭናም የአገርም ልነው ፕሮሞት አድርጎ የኔ ምንድን ነው ጽሁፍ መስጣት ታሪክ ጨምሮ የሚለውን እሱን ሰራሁት ከኢትዮጵያ ታሪክ እስከ ዛሬ ከሚያውቁት የኢትዮጵያ ታሪክ እርስን በጣም የወደዱት የመሰጡት ታሪክ የትኛው ነው ለምንድን ነው የሚል ነው እሱ አስቸጋሪ ጥያቄ ነው መሬት ሁሉ ነው እና መሬት ከሌላ ሰው የለም መሬት ካላ ሰው አለ ሰው መንግስት ሆኖ ያለበት እና ትልቁ ስራ ምረጥ ብት የሚንሊክ ዘመን የሚንሊክን ለምን ያንኛውን ዘመን መረጡ ሁሉ አሁን ያኔ ነ የተባበረን አንድ የሆነን አንድ አብዮት ትልቅ ነገር ነው የዛ አብዮት ችግር አንድነት አመጣ አዳነ አብዮቱ ያ የአፀ መንግስት መኖሩ ነው አለፈ ሪፐብሊክ ሆኗዋል ስለዚህ ከጥንት ጀምሮ ኢምፔሪያሊዝም ምን ማጡን ሊያጠፋ የነበረውን የቴድሮስም ወደቃ የዮሐንስም ወደቀ ምልልክ መሀል አገር ያለውን ሀብት በሞላ በእጃቸው ስግላ ገባ ገባር ስርአት በለው ማንም በለው ምን በለው እናውም እሳቸው ሲሞቱ ገንዘብ ያላቸው ይሄንን አገር ያመረርሱ እሳቸው ናቸው ትልቅ ትልቅ ነገር ነው ጥሩ ከዚህ ጋር እያይዤ ኢትዮጵያ አሁን ያሳዩንም ታሪክ አለ የነገሩንም ታሪኮች አሉ ኢትዮጵያ የስንት ዓመት ታሪክ አላት ቢባል በቁጥር ማስቀመጥ እንችላለን እንችላለን አሁን ሩሲ ጀምሮ አምስት ሚሊዮን ሆነ ሰው ልጅ አንቺን አይደለም የምትለው ሰው ልጅ ሰው ልጅ በዓለም መጀመሪያ ጊዜ የኖረው በዚህ ኢትዮጵያ ነው እሱ ታውቋል እና ሉሲ አሁን ለምሳሌ ህይወት ሆኗል በቃ ሉሲ እያሉ ሰልፍ እየወሰዱ አይደለም አምስት ሚሊዮን ነው አሁን የሚሆነው እሺ የእርስም መጽሐፍቶች እያየን ነበረ ሲጽፉ ታሪክን በምን ታይል ያጸጻፍ ልዩነት ይኖራል ብዬ አስባለሁ በምን መልኩ ነው የጻፏቸው ከሌሎች ታሪክ ጸሀፍት ደግሞ እርስ በምን ይለያሉ የሚለው እስኪ ንገሩ አንደኛ ሶስት ጥባ ያለ ታሪክ መጀመሪያ ታሪክን ተረጅ ሃይማኖት ከታሪክ በላይ ነው እምነት ነው ታሪክን ማወቅ ሃይማኖትን ስለማታውቅ ያለሽ ታሪክን ታውቅ ያለሽ መጀመሪያ ጊዜ መታወቅ አለበት ቦታ መታወቅ አለበት ስራ መታወቅ አለበት ያ እድገት ወሳኝ የሚለው ያ ስራ ነው አንድ መሬት የመሬቱ ህዝብ ፖለቲካ ስርአት ሲጨመር መንግስት ይባላል ይሄ ከሆነ የሁሉ መሆንም አለበት የሁሉ ካልሆነ ሲተት ነው የሁሉ ያደረግኩት እኔ ነኝ ለመጀመሪያ ጊዜ ከሌሎች የሚለዩት የሁሉንም ታሪክ እ አንድ ነው አንድ ነው ማንም ማንንም ይሁ ይሄ ሁሉ የተሰራው ለራሴ አይደለም ሁሉ ያስቀረሁት ነገር የለም ሜጋሊቲዝም ለመሳለ ይሄ የሚባለው ጊዜ ይሄ ዶክቶሪን ላጵሰው ዶክቶሪን አይነት ነው አስር አመት በፊት ወይም ምን ጊዜ እንደሚሞት አላውቅም ስል ገና አስር አመት በጣም ልዩ ጽሁፎች ናቸው ትንሽ ይመስላል ይሄ ሁሉ አድርጌ ያደረኩት ነው ጥሩ ግን ከታሪክ ጸሐፊዎች ማንን ያደቃሉ በኢትዮጵያ የለም ኢትዮጵያዊ ታሪክ ዛፊ የለም ምክንያቱም አንድ ጎሳ ነው ምጽፈው ክርስትናን አይጨምርም የክርስቲያንን ብቻ ይጽፋል እስልምኛ አይጨምርም አማራን ይሰድባል ሌላ አሁን ለምሳሌ ኦሮሞው ኦሮሞው ብቻ አይወጣም አይገኝም አይቻልም ሁሉም አለ ወደሽ አይደለም ሰው እኩል ነው ስለዚህ እኔ የሁሉንም መጽሐፍ ላጵሶ ላጵሶ አንቺም ጭምር እንደዚህ የምትሉት ይሄንን ነው ጥሩ እያጫወቱ ኔ ያሉት ምናልባት አሁን ከዚሁ ከታሪኩ ጋር ሳንወጣ ፖለቲካ ታሪክን እንደ ፖለቲካ ግብአት ይጠቀመዋል ታሪክን ሲጠቀሙበት እናያለን ታሪክና ፖለቲካ እርስ በርስ ቁርኝት አላቸው ወይ መኖር ሳለበት የሚለውን ደሞ ይንገሩኝ እስኪ እሱ ልዩነት ሰው መሬት አለ መሬት ከሌላ ሰው አለ ሰው ካላ ስርአት አለ እና ስለዚህ ጥያቄች በምትሉ ግዜ እ እንዚ በበትነሽ አድርሽ ሁሉም አለ ምክንያቱም ኢኮኖሚ መሰረት ነው ወሳኝ አንድ አገር ሲኖር የፖለቲካ ላላይና ላይ ፖለቲካ ድርጅት ድርጅት መዋቅር የኢኮኖሚ ታታይ መሰረት ያስፈልጋል ድርጅቱ ወሳኙ ኢኮኖሚ መሰረት ነው ኢኮኖሚ መሰረት የተቆጣጠረ የፖለቲካ መሰረት ይቆጣጠራል ጥያቄ በደንብ እንትን ነው የምታስቀምጭ ተያይዞ ያለ ነው እና ከዛ አሁን እነዚህ ሰዎች ሲናገሩ ፈረንጅ ገር የተማሩትን በአማርኛ ይናገራሉ እንጂ የኢትዮጵያ ታሪክ አጥንተው ኢኮኖሚ ችግሩ ይሄ ነው መፍትሄ ይሄ ነው የሚል አይታይም ግፋ መዋኛት ነው ስለዚህ አንቺ ያልሹ የተያያዘ ነው ወደ ግል ባህሪው ልመጣ ነው ፕሮፌሰር ላጴሶ ምን አይነት ባህሪ ያላቸው ምን አይነት ሰው ናቸው ይባል እርስዎ ምን አይነት ነኝ ይላሉ ሌላ ሰው ነው የሚያውቁ እኔ እንግዲህ እንዴት አንቺም እያየሸኝ ነው እና ግልጽ ነው የምናገረው ከወላጆች የወረስኩ ታማኝነት ሰውን ሰው ልጅን አከብረዋለሁ ይሄ ዲሞክራሲ እንደዚህ አካሌ እንደዚህ አካሌ እንደዚህ የሚባል ይሄ ተረቱን እሱ ቤሲክሊ ሰው ሰው ልጅ ሰው ልጅ በራሱ አእምሮ መሳሪያ አእምሮ የሚባል ነገር አለው ይሄ ሌላ የለም ከዛ የሚያደርገው በራሱ አእምሮ መሳሪያ ራሱንና አካባቢውን የሚያውቅና የሚለውጥ አካል ነው ከእንሰሳ ከሌላ የሰው ነው አእምሮ ነው የሚያደርገው ይሄ ትራፕ ፍልስፍና ነው የፍልስፍና መጽሐፍት ይህን ነበር አሜሪካ ነገር ላይ በፍልስፍና ባህል ተምራለሁ ለታሪክ ስራ ምርምር አንድ ቦታ ላይ ይችላሉ በጣም ብዙ ያነባሉ ጎን ለጎን ደግሞ ቤተሰብ አለ ከዚህ በፊት በፋና ቴሌቪዥን የቤተሰብ ጥየቃ ቤተሰባችሁን ያስተዋወቀም ቢሆንም አንድ ልጅ ነው ማግኘት የቻል ነው ልጆቹ ስንት ናቸው በሞሚያ ላይ ይገኛሉ ቤተሰባዊ ህይወቶት ይንገሩኝ ሉሲ ማነው ነው የመጀመሪያ ሊሊ ሁለተኛ ሊንዳ ሶስተኛ ሉሲ የተሰኙ ሶስት ልጆች አሉ አሜሪካ ትልቋ ሎየር ነች ሁለተኛዋ በጣም ኮምፒተንት ሳይንቲስት ነች ኢንጂነር ነች ለምሳሌ በሄዳችሁበት ሁላ አሁን በጀርመ ነገር ነው ያለቸው እየሰራቸው በፈተና ታልፋለች ምን ታለች ስልጣን ለምን አትፈልግም ሲባል እኔ ማስተማር ነው የሚፈልገው ፈረንጆች ናቸው እንደዚህ ማስተማር ነው የሚፈልገው ግን ማን ነው መሰራት ቢሮ ከሆነ ቢሮክራሲ አያሰራም እና እንዛ ብለ የምትን እና ትንሿ ደግሞ ትን አካውንትስትና ፈናንስ ላይ ስፓሻል እያደረገች አይ ከኔ በላይ ናቸው የኔን ይዞ ከኔ ይበልጠዋል ሙያቸው ላይ ተጽዕኖ አልፈጠሩም እርሶ እንዲሆኑ የሚፈልጉት እንዲያጠኑ የሚፈልጉት ትምህርት አለ ወይስ ልጆቹ የፈለጉት ልጆች እንደ እኔም ናቸው በጣም እና እኔ ብቻ አይደለም ባለቤቴ በጣም ጎበዝ ነች ለምሳሌ እና እዛ ሆኖ በጣም በስት ልጆች ነው የወለደ ነው እና የልጅ ልጆች ደግሞ በጣም ትን ያለው ሰው ብለሽ የጠየቅሽው በዚህ ደረጃ ነው ሰው ዳና ነው አንቺ አንቺ እኩልና አንድ ነው ልዩ የሚያመጠው ስራ አይነት ነው ስራ ደረጃ ስራ ስራ ነው አንድ ነው ሰው አንድ ነው ምን ያዝናናውታል ፕሮፌሰር ምን ምን ያዝናናውታል አሳብ አልገባኝም ሀሳብ የሚያዝናና አሁን የምናደርገው ነገር ባለው ጊዜ ምን ሰራለሁ ምን አደርጋለሁ ሰውዳና ነው ይሄ አገር ሰውን ማመን ቀብሮ ነው የምል ነው ሳድስት ነው ባይሉ መጥፎ ነው ሰውን ማመን ቀብሮ ነው የለም ምኑን እንታይ ሬሳ ሰው የዘለም እና ሰውን ማመን ነው እና ማወቅ ነው ለምሳሌ እኔ ብዙ ልምድ የለኝም መጠጥ አበሻ ይሁን ቀምሽ አላውቁም ወተት እና ምግብ ስጋ ይበላለሁ ባለቤቴ በጣም ባለሙያ ነች እና ጠጥቼ አላውቁም ከትውልድ ስፍራው ከተወለዱበት አድያ ነው ያሉኝ ቅድሚያ ከወጡ ተመልሰው ሄደዋለ ወይ ያሉኝ ያሏቸው እህትና ወንድሞቹ ጋር ይጠያየቃሉ የሚለውን እንገሩ እንደገና ለወጡበት ለተወለዱበት አካባቢ በታሪክ ምን አበርክተዋል ሰው ሲሞት አስፈላጊ ነገር ከሆነ እንደዚህ እንጂ ከውጭ ከመጣው ይሄ መጽሐፍ ለመስራት ሁለት ዓመት የመጀመሪያ ልማት ነው የሚለውን እናት ለማድረግ እጃለሁ እና ሰውንም አላውቁም ቤሲክሊ እዚህ ነው እዚ ነው የሚያሳልፈው እህት ወንድሞች እራሳቸውን ራሳቸውን ችሏል ብዙም ማለቴ አትጠያየቁም እንጠያየቃለን ግን እንደሚገባ ብዬ ያሉበት አስፈላጊ ጊዜ መገናኛት ይቻላል ሩቲን ሊ ሰው የሚያደርገው ነገር የመንደር ሌላ ነገር የለም እሺ ለሀዲያስ ማህበረሰብ ለተወለዱበት አካባቢ ምን ሰርተዋል ወይም ደግሞ በታሪክ እሱን ምን ያህል አስታውቀዋል በኢትዮጵያ ያላደረግኩት የኢትዮጵያ ለአፍሪካ ይሆናል ብለ እንኳን እነሱ እሱን አላስብም ጥሩ ጥረታ ከወጡ ስንት ዓመት ሆኖት ባለፈው ጊዜ ጠይቀሽ ቀኑን ማወቅ ነው ነው አሁን ስንት ነኝ አልነገሩኝ ድንቦት 12 930 ተወለትኩ ጥረታ ከወጡ አሁን ምን ያህል ጊዜ ሆኖ ያልኩት በምን እያሳለፉ ነው የሚለውንም አንድ ላይ እንድናነሳ ነው ግን ከዛ ይሄው ነው 24 ሰዓት ጥናትና ምርምር ላይብረሪ ን በጣም ብዙ ሰው አሁን አላየሽም እዚህ ውስጥ ለማድረግ የፈለግኩ አሁን ለምሳሌ ይሄ ካርታ የተሰራው በኢትዮጵያ ተደርጎ አይታወቅም ፈረንጅም አልሰላም አባበሻም አልሰራም ለማጠቃለያ እንዲሆነኝ የመጨረሻ ጥያቄን የማደርገው በሄዱበት አለም ክፍል ሊሆን ይችላል እዚህም ሆነው ከገጠመኞት ገጠመኝ ውስጥ አንዱን ቢነግሩም ደስ ይለናል ህይወቴ በሞላ እንደዚያ ያለ ነው ዩኒቨርሲቲ ከደረስ በሄንትኩት መንገድ ተምሬ ሊያስተምር መጥቼ አታስተምርም ሲባል አሜሪካ ከፍቶ ነ እንደገና እግድ ነው የሰውየ ዝ የምኖር የሚያሰኝ እና ይሄ ገጠመኝ ነው በሙሉ ይሄንን ሁሉ ግን የኔ ሀሳብ አሸንፈዋል እሺ ደስ ብሎናል ሀገሮትን መርጠው መሄድ ሲችሉ የተደላደለ ነገር ማግኘት ሲችሉ ኢትዮጵያን አስበልጠው ነው ኢትዮጵያ የቀሩት በጣም አመሰግናለሁ ይሄ ነው እና እንግዲህ ተመልካቾቻችን ፋና ቴሌቪዥን ፋና ግለሰብ የዛሬ እንግዳችን ፕሮፌሰር ላጲሶ ዴሌቦ ነበሩ ስለተከታተላችሁን አብራችሁ ስለቆያችሁ እናመሰግናለን መልካም ጊዜ